ሀብታሙ አንተነ ሀብታሙ አንተነ ሀብታሙ አንተነ ሰላቱ ሰላም አላ ረሱላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ወንድሞች እንግዲህ ዛሬ እንደምትመለከቱ ኤርፖርት ላይ ያለነው ወንድም መሐመድ ኸድርን እየሸኘን ያለነው። ወንድም መሐመድ ኸድር ባለፈው ጊዜ ጥሪ እንዳስተላለፍነው ሁሉ ሙስሊም ማህበረሰብ ባደረገለት ርብር የሚፈለገው የህክምና ወጪ ገንዘብ ገቢ ሆኖለት ሞልቶለት ዛሬ አሁን ወደ ህንድ እንግዲህ እየተሳፈረ ነው ያለው። አላህ እንግዲህ ከመድኃኒቱ ጋር እንዲያገናኘው ከዚህ በኋላ አድርጉለት። ባደረጋችሁትና ላደረጋችሁት ነገር ሁሉ አላህ ጀዛችሁን ይክፈላችሁ። ባወጣችሁት አላህ ኸይር ምትክ ይተካችሁ። ኢንሻአላህ የጀነት ቤት መስሪያ ያድርግላችሁ ነው የምንለው። ለሁላችሁም አላህ እናመሰግናለን። አላህ ጀዛችሁን ይክፈላችሁ። ሹክራን ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀብታም ደሃበስክል የዓለሙን ጌታ ጥሬ መጎርዘሚያ ደርሰካል። ወራህመቱላሂ ወበረካቱ ማለት ሀገር ውስጥና በሀገር ውጭ ያላችሁ እህትና ወንድሞቼ ላደረጋችሁ ልኝ ነገር በጣም አመሰግናለሁ። በተለይ ውሳዞችን አላህ ጀዛችሁን ይክፈላችሁ። ለወደፊትም ደግሞ በድዋችሁ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀብታሙ አንተነ ሀብታሙ አንተነ ስላ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ አልሐምዱሊላህ አለዚ ተትሙ ብሂ ሷሊሃት ኢንሻአላህ። ባላህ ፍቃድና በሱ ገዛ እናንተ ወንድሞችን ለዚህ ለመልካም ነገር አነሳስቶ እናንተንም ኢንሻአላህ እጥፍ ድርብ በዱንያ በአኸራም ይመልስላችሁ። እሱ ዛሬ ገንዘቡ ሞልቶለት ለህክምና እየወጣ ነው። በዱዓ አትለውት። ውጭም ውስጥም ያላቸው ወንድሞች እጅግ ነው የምናመሰግናችሁ። ጀዛኩሙላህ ኸይር ባረከላሁ ፊኩም። ጌታ የሚቆም የሚፈር ባንዴ ሁሉም ቦታ የማይመረመር ሁሉን ቻይ በሆነው የሚያጣው ምን አለ በስሙ የለምን የማይመረመር ሁሉን ቻይ በሆነ። ብስምላ ረህማን ረሒም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ወንድሞችና እህቶች እንግዲህ ወንድም መሐመድ ኸድርን እዚህ ደረጃ ደርሶ እንግዲህ ለህክምና ወደ ህንድ በዛሬው ዕለት እየሄደ ይገኛል። እናንተ ላደረጋችሁ አስተዋጽኦ ሁሉ በአላህ ስም በጣም አመሰግናለሁ። ወንድም መሐመድ ኸድር ከተማሪነቱ ጀምሮ በዩኒቨርሲቲም ከዛም ሲያልፍ ደግሞ አሁን አስተማሪ በሆነበት የአምቦ ዩኒቨርሲቲም ትልቅ አስተዋጽኦ ለሙስሊሙ እያደረገ ያለ ትልቅ አደራ የምንጥልበት ተስፋችን የሆነ ልጅ ነው። ሀቂቃ እሱን መርዳት ትልቅ ነገር ነው። ወላሂ ከልቤ የተሰማኝን ደስታ ለእናንተ ማስተላለፍ እፈልጋለሁ። እንግዲህ ባሉት ሁሉ ነገሮች ላይ ከጎናችን የቆማችሁት ወንድሞቻችን በሀገርም በውጭም ያላችሁ አላህ በድጋሚ መልካም ኸይር ጀዛችሁን ይክፈላችሁ። ከዛ ውጭ እንግዲህ ዳኡ መርዳኩም በሰደቃት ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት። የታመሙ ወንድሞቻችንን በሰደቃ መርዳት ይጠበቅብናል። ለእሱም በዱዓችሁ አትለዩት። እሱን አስመልክቶ ለእሱ ነይታችሁ ሰደቃን በማድረግ ከህመሙ አላሁ አዘ ወጀል ከመድኃኒቱ ጋር አገናኝቶት በሰላም የሚመለስ እንዲያደርገው ዱዓ እንድታደርጉለት ጠይቃለሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ። ተናጋሪ ህሊና ካደረ ሆኗል አልፈሪ እንዳንተ ሀብታም የለም የተደላደለ ካላበላሸነው ካላም ጎደለ ካላበላሸው ካላም ጎደለ ካላበላሸው ካላም ጎደለ ሀብታሙ